ይህ ዶክተር አብይ ትልቅ ስህተቶችና ውድቀቶች አገሪቷን እየከፋፈለ ያለ መንግስቱን ሊከፍል የወጣ የራሱ ጥፋት። አንደኛው ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። Respect, it's not given, it's earned. አንደኛ ነገር ክብር ለሚገባው ነው። ፕሮቴስታንቶች ኦርቶዶክስን የማክበር ግዴታ የለባቸውም። ክብር ለሚገባው ነው። ክብር ሲሰጡ ክብርን ይቀበላሉ። እንደዚህ ብሎ የአውሬውን ጭንቅላት ማጀገኑ በዛች ምድር ላይ ከፍተኛ ችግር እያመጣ ነው። በፖለቲካ ውስጥ ሊገባ አይገባም። እግዚአብሔር አጥፋ ያለውን ሊያጠፋ ይገባ ነበር። የአውሬውን ራስ ውንድድ የሆነውን የቆሰለውን በዛ ምድር ላይ መለስ ዜናዊ የመጣውን ያስተካከለውን እንደገና አነሳው። አውሬው ተነሳ። ይሄ ትልቅ ውስጠት የተሰራበት ነው። የእግዚአብሔርን ልጆች በሰይፍ እያስበላን ያለው ወደ ንስሐ ሊመለስ ይገባዋል። ሁለት ውስጠት ደግሞ ይሄ ነው። ባኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለው። በዜግነት ተዋግቷል። በዜግነት ይዋጋ ወደፊት። ምን አይነት አማካሪዎች እንዳሉ አላውቅም። እግዚአብሔርን ቃል የምታነብ ሰው ትመስለኝ ነበር። አንተ ግን የንጉሥ ሰለሞን ልጅ አማካሪዎቹ እንዳጠፉት እየጠፋን ያለ ፋኖ የኢትዮጵያ ሌላ ውስጥ የኢትዮጵያ ኩራት አይደለም አንተ። ትግሬው እኮ ዋ ሲዋጋ እኮ እኔ ኢትዮጵያዊ ነኝ ለኢትዮጵያዊነቴ ልዋጋ በአገሬ ላይ ልኑር ብሎ እኮ ነው የሚዋጋ። ኦሮሞም ሲዋጋ እኮ ለኢትዮጵያዊነቱ ለመብቱ እኔ ኢትዮጵያዊ እስከሆንኩኝ መብቴ ይገባኛል ብሎ እኮ ነው የሚዋጋ። በዚህ በዘረኝነት ጥላቻ ባለበት ምድር ላይ ህዋትን ሪቤል እያልከው ኦሌግን ሪቤል እያልከው ፋኖ በኢመደበኛ የታጠቀውን ኃይል አጀግነ ህዝቡን ታስጨፈጭፋለ፣ ህዝቡን ትመታለ። ሁሉም ሪቤል ከሆኑ እሱም ሪቤል ነው ወይስ እንጀራ ልጅና ስቴፕሳንና ሳን የሚባል ነገር አለ? ኢትዮጵያ እኮ እናት ነች። ለልጆቿ እኮ እኩል ነው የምትሆነው። እኩል ህዝቡን መመልከት ነበረ። የአማራ ህዝብ ድሃው እኮ ነው እያለቀው ያለ። ፋኖን እዛ ላይ አውጥተህ በብሔር ተረሰብ ጥላቻ የታሰረ ሌላው ሁለተኛ ልጅ ነው፣ ሌላው ለኢትዮጵያ ጥቅም። ምን አይነት አማካሪዎች እንዳሉ አላውቅም። እየሰመጥክ ነው። ከእግዚአብሔር ሀሳብ እየወጣ ነው። ህዝቦችን በእኩልነት ምራ። ህዝቦችን በጽድቅ ምራ። ለተበደሉት ፍትህ አውጣ። አንዱ ከብሔረሰብ አንዱን አታስበልጥ። የተዋለደ ህዝብ ነው። ለምንድን ነው ሪቤል የሚሆኑት? ለምንድን መከላከያ አለ አይደለ? መከላከያ አንተ እኮ ፋኖን ልከ የትግራይ እናቶችን ያስገደልክ ሰው ነህ። ፋኖን ልከ የኦሮሞ ድሆችን ያስበላ ሰው ነህ። በዚህ በዘረኝነት ጥላቻ ይሄ አገሪቷን እየመታ ያለ ነው። ይህ የአጼዎችን ስርዓት አመጣለሁ አትበል። ኦርቶዶክስ የበላይ ነች አትበል። ክርስትና ነው የመጀመሪያ። ትልቅ ጥፋት ውስጥ እየገባ ነው። ትልቅ ውድቀት ውስጥ እየገባ ነው። መንግስት ሊከፈል ነው። ተመለስ።